በአጠገቡ በሚገኙ ህንፃዎች ላይ መስታወታቸው የመሰባበር ጉዳት ደርሶባቸዋል። በተመሳሳይ ከጠዋቱ 3:20 በአራዳ ክፍለ ከተማ ደጎል አደባባይ ቀበሌ 10 መብራት ኃይል መስሪያ ቤት አጠገብ በደረሰው ፍንዳታ በአካባቢው ሲንቀሳቀሱ በነበሩ ሰላማዊ ዜጎች ላይ 6 ቀላልና አንድ ከባድ የመቁሰል አደጋ ደርሷል። በሌላ በኩል ከጠዋቱ 3:30 በኮልፌ ክፍለ ከተማ ቀበሌ 0105 ቶታል 3 ቁጥር ማዞሪያ 77 ቁጥር አውቶቡስ ላይ በደረሰ ፍንዳታ የመኪናው መስታወት ሲረግፍ ጥቂት ቆራጮን ጨምሮ በአካባቢው ሲንቀሳቀሱ የነበሩ ሰላማዊ ዜጎች ላይ 2 ከባድና 5 ቀላል የመቁሰል ጉዳት መድረሱን የአዲስ አበባ ፖሊስ ኮሚሽን በላከው መግለጫ ገልጿል። በአዲስ ከተማ ክፍለ ከተማ 7ኛ መብራት አካባቢ አሚኮ ካፕቶስ ፍንዳታ ተከስቶ በውስጡ በመዝናናት ላይ በነበሩ ሰላማዊ ዜጎች ላይ 2 የሞትና 5 ከባድ 2 ቀላል የመቁሰል አደጋ ደርሷል። ተጎጂዎቹ በሕክምና ተቋማት አስፈላጊ እርዳታ እየተደረገላቸው ይገኛል ብሏል ፖሊስ። ሰላማዊ ዜጎች በሚንቀሳቀሱባቸው ቦታዎችና ተሽከርካሪዎች ላይ ያነጣጠሩ የሽብር ተግባር ከሰዓት በኋላም ቀጥሎ በአራት የተለያዩ አካባቢዎች ፍንዳታዎች ተከስተዋል። በአዲስ ከተማ ክፍለ ከተማ ቀበሌ 1317 ከቀኑ 8:15 ላይ ልዩ ቦታው ትልቁ አውቶቡስ ተራ መናኸሪያ ጀርባ ተለጣፊ ሱቅ ላይ በደረሰ ፍንዳታ በአንድ ሰው ላይ ከባድ በአንድ ሰው ላይ ደግሞ ቀላል የመቁሰል አደጋ መድረሱን ፖሊስ አስታውቋል። በተጨማሪም በክፍለ ከተማው በ8:35 ላይ ልዩ ቦታው ከዜድ ሙዚቃ ቤት ፊት ለፊት ሚጣቅ ሆቴል መኪና ማቆሚያ ቦታ በደረሰ ፍንዳታ አንድ የሞትና 2 ቀላል የመቁሰል አደጋ የደረሰ ሲሆን በንፋስ ስልክ ላፍቶ ክፍለ ከተማ ቀበሌ 10:18 ልዩ ቦታው ጎተራ ፊት ለፊት ኮድ 307110 ኦሮ ኮስተር የህዝብ ማመላለሻ መኪና ውስጥ በተከሰተው ፍንዳታ በአንድ ሰው የሞት በ10 ሰው ላይ የከባድና በ6 ሰው ላይ ቀላል የመቁሰል አደጋ ደርሷል። ይህ ጸረ ሰላም ተግባር በአራዳ ክፍለ ከተማ ቀበሌ 0102 ልዩ ቦታው ጥቁር አንበሳ አካባቢ ከቀኑ 8:45 ላይ ኮድ 1:11572 አዲስ አበባ በሆነ ሚኒባስ ታክሲ ላይ የተከሰተ ሲሆን አንድ ከባድና አንድ ቀላል የመቁሰል አደጋ አስከትሏል። ፖሊስ የዚህን እኩይ ተግባር ፈጻሚዎች አድኖ ለመያዝ በከፍተኛ ሁኔታ እየተንቀሳቀሰ እንደሚገኝ አስታውቋል። እስካሁን ያጋጠሙ እነዚህ ፍንዳታዎች ያነጣጠሩት በሰላማዊ ዜጎች ሕይወትና ንብረት ላይ በመሆኑ ህብረተሰቡ እነዚህን ጥቃቶች ለመከላከል በተረጋጋ መንፈስ በሚንቀሳቀስባቸው ስፍራዎችና በሚጠቀምባቸው ተሽከርካሪዎች ተገቢውን ትኩረት በመስጠት የሚያስተውላቸውን ልዩ ሁኔታዎች ለጸጥታ ኃይሎች ጥቆማ በመስጠት እኩይ ተግባሩን በቁጥጥር ስር እንዲውል በሚደረገው እንቅስቃሴ የበኩሉን አስተዋጽኦ እንዲያደርግ የአዲስ አበባ ፖሊስ ኮሚሽን ጥሪውን አስተላልፏል።